ሰላም ሰላም እንዴት ናችሁ ተማሪዎች በዛሬው ትምህርታችን የምናየው ስለ ለውጦች ነው በአካባቢያችን ያሉት ማንኛውም ነገሮች ማንኛውም ቁስ አካላት ለውጥ ያካሂዳሉ ለምሳሌ የእጽዋቶች እድገት የእጽዋቶች መሞት ለምሳሌ እዚህ ጋር የሚታዩት አበባ ሲጠወልቅ መጀመሪያ ሲያድግ ይሄ ሁሉ ለውጥ ነው እንስሳቶች ሲያድጉ ሲሞቱ ይሄ ሁሉ ለውጥ ነው ሌላ ጋሶሊን ሲቀጣጣል ነዳጅ ሲቀጣጣል ይሄን ሁሉ ለውጥ እንላለን ሌላው ባይናችን የምናየው አካባቢያችን ያለው ለውጥ በረዶ ሲቀልጥ ነው melting of snow በረዶ ቀልጦ ወደ ፈሳሽነት ወደ ፈሳሽ ውሃ ሲቀየር እናያለን ሌላ ባህር ሊሆን ይችላል ሃይቆች ይተናሉ evaporation የሚለው ይሄ ሁሉ ለውጥ ነው ማለት ነው ስለዚህ እነዚህን ለውጦች ለሁለት ነው ከፍለን ምናየው አንደኛው ፊዚካል ቼንጅ አካላዊ ለውጥና ኬሚካል ቼንጅ ኬሚካላዊ ለውጥ ብለን ለየብቻ እናያቸዋለን ለውጦችን ልጆች ለሁለት ነው ከፍለን ምናየው አንደኛ ፊዚካል ቼንጅ አካላዊ ለውጥና ኬሚካል ቼንጅ ወይም ኬሚካላዊ ለውጥ የሚባሉት ናቸው ፊዚካል ቼንጅ ወይም አካላዊ ለውጥ የሚባለው አንድ ነገር ወይም አንድ ቁስ አካል ወደ ሌላ ነገር ሲለወጥ ይዘቱንም ማንነቱንም አይለውጥም ማለት ነው do not alter the composition of substance የsubstanceን ይዘት አይቀይርም ማንነቱንም አይቀይርም ማለት ነው አዲሱ ለምሳሌ ውሃ ወደ በረዶነት ቢቀየር ወይም በረዶ ቀልጦ ውሃ ቢሆን ከተለወጠ በኋላ በረዶ ወደ ፈሳሽ ውሃ ከተለወጠ በኋላ ማንነቱን አይቀየርም ውሃ ራሱ ውሃ ነው በረዶም ሆኖ ውሃ ነው ፈሳሽም ውሃ ነው ማለት ነው ከመጀመሪያው ጋር ከኦሪጂናል ቁስ አካል ጋር ተመሳሳይነት አለው አንድ አይነት ነው ማለት ነው ይሄ አካላዊ ለውጥ የምንለው ለውጡ ከተካሄደ በኋላ የመጀመሪያው ባህሪና ለውጥ ካሳየ በኋላ ያለው ባህሪ አንድ አይነት ነው ማለት ነው ይሄንን ነው ፊዚካል ቼንጅ ወይም አካላዊ ለውጥ የምንለው ለምሳሌ እዚህ ጋር ይሁት ሜልቲንግ እዚህ ምታዩት በረዶ ሲቀልጥ ውሃ ነው አይደለም የሆነው ጀመራ በረዶ ሆኖም ጠጣር አይስ ምንለው ሶሊድ እሱ ውሃ ነው ወደ ፈሳሽ ውሃ ከተለወጠ በኋላም ውሃ ነው ማለት ለዚያ ነው ይዘቱንም አይቀይርም ማንነቱንም አይቀይርም ከለውጥ በኋላ ያለው ባህሪ ከመጀመሪያው ጋር ተመሳሳይ ነው ምንለው ምክንያቱም በረዶ ሲሆን ይዘቱ የውሃ ይዘት ሃይድሮጅንና ኦክሲጅን የሚባሉ ጋሶች ናቸው ውሃን የሰሩት ፈሳሽ ከሆነ በኋላ መጀመሪያው በረዶ ሆኖም አንድ አይነት ነው ማለት ነው እዚህ ጋር ሌላው አካላዊ ለውጥ የምንለው dissolving ወይም solution formation ነው solution የምንለው solid የሆነ ጠጣር ነገር ውሃ ውስጥ ጨምረን አሟምተን የምናገኘው ነው እዚህ ጋር አሁን ሲኳሩን ውሃ ውስጥ ስንጨምር ይሟሟል ይሄንን ፕሮሰስ ይሄንን ሂደት ነው dissolving የምንለው ይሄም ኬሚካል አካላዊ ለውጥ ነው ፊዚካል ቼንጅ ለምን ይሄ ውሃ ውስጥ ከሟሟ በኋላ ይሄኛውን ብናፈላውና ውሃውን አተነን ብንጨርስ ከስር ስኳሩ ዘቅጦ ይቀራል ማለት ነው ስለዚህ መጀመሪያ ላይም ኋላ ሶሉሽን ከሰራ በኋላ አንድ አይነት ነው ባህሪ ማለት ለዚያ ነው ኒው ሰብስታንስ ዊዝ ኒው ፕሮፐርቲ ፎርምድ አዲስ ሰብስታንስ አዲስ ቁስ አካል አይፈጠርም አዲስ ጸባይም አይኖርም ማለት ነው ወይም የተፈጠረው ለውጡ ሌላ አዲስ ባህሪ ይዞ አይመጣም እንለው ኢቫፖሬሽን አሁን ሃይቅ እዚህ ጋር ኢቫፖሬት ያደርግ ውሃው ሲተን ወደ ምንድን ነው የሚቀየረው ወደ እንፋሎትነት እንፋሎት ራሱ ውሃ ነው ማለት ነው ስቴቱን ወይም ግዛቱን ነው እንጂ የቀየረው ስቲል ውሃ ነው ማለት ነው ይሄ እንደዚህ አይነቱን ነው ፊዚካል ቼንጅ የምንለው ወይም አካላዊ ለውጥ የምንለው ከዚሁ ተነስተን ፊዚካል ቼንጅ ወይም አካላዊ ለውጥን ለሶስት ከፍለን እናያለን አንደኛው ቼንጅ ኦፍ ስቴት ስለነዚህ አስተምራችኋለሁ change of state ማለት የግዛቶች ለውጥ ሶሊዱ ወደ ሊኩድ ሲቀየር ሊኩዱ ወደ ጋስ ሲቀየር ወይም ጠጣሩ ወደ ፈሳሽ ፈሳሹ ወደ እንፋሎት ሲቀየር ወይም እንፋሎቱ ወደ ፈሳሽ ፈሳሹ ወደ ጠጣር ሲቀየር ይሄንን ነው change of state የምንለው የግዛት ለውጥ ሌላ solution ወይም dissolving የምንለው solution formation ይሄም physical change ወይም አካላዊ ለውጥ ነው እና ያለን mechanical change የምንለው አንድ ነገር ለምሳሌ ሰብረን ማሳነስ ወይም ቀደን ማሳነስ ሳይዝ አሁን እዚህ ጋር mechanical change የምንለው ሳይዙን ማሳነስ ወይም ሼፑን ቅርጹን መቀየር ነው መለወጥ ነው ይሄ ነው physical change ለምሳሌ አሁን ትልቅን ወረቀት ለሁለት ከፍለን ትልቁን ወረቀት ለሁለት ብንከፍለው ሳይዙን አሳነስ ነው ማለት ነው ሳይዝ decreasing size የሚባለው ይሄ ነው changing shape ቅርጹንም መቀየር ይችላል ማለት ነው ይሄ ነው mechanical change የምንለው እነዚህ ሶስቱም change of state የግዛት ለውጥ solution ወይም dissolving solid የሆነው ጠጣሪ የሆነው አሟምቶ ፈሳሽ ነገር ማድረግና የቁሳ ካለን ቅርጽና ሳይዝ መጠን መቀነስ mechanical change እነዚህን በphysical change ወይም አካላዊ ለውጥ ስር እናያለን ለምሳሌ እዚህ ጋር በረዶን ይዩት በረዶ ሲቀልጥ ወደ ፈሳሽ ውሃ ይቀየራል በረዶ ቀልጦ ፈሳሽ ውሃ ይሆናል ፈሳሽ ውሃ ሲተን የሙቀት መጠን ስንጨምር ወደ እንፋሎትነት ይቀየራል ወይም እንፋሎትን የሙቀት መጠን በጣም ስንቀንስ እናቀዘቅዘው ወደ ፈሳሽ ውሃ ይቀየራል ፈሳሽ ውሃ አሁንም ደግመን በጣም ስናሳንሰው ቴምፕሬቸር ሙቀቱን በጣም ወደ 0 አድርገን ከ0 ወደ ኔጌቲቭ ስናደርግ ወደ በረዶ ይሆናል ይሄንን ነው change of state ወይም የግዛቶች ለውጥ የምንለው አሁን ይሄኛው ነው ይዩት በረዶ ቀልጦ ውሃ ሲሆን ይሄ በረዶን ሲቀልጥ ወደ ፈሳሽ ውሃ ሆነ ይሄንን change of state እንላለን ሌላው እዚህ ላይ ይዩት ይሄኛው ፈሳሽ ውሃ ሲፈላ ከ100 ዲግሪ ሴልሺየስ በላይ ሲፈላ ወደ ጋስነት ይቀየራል ይሄንን change of state ወይም የግዛት ለውጥ እንላለን ፈሳሽ የሆነ ውሃ ወደ እንፋሎትነት ሲቀየር እነዚህ ነው change of state የምንለው እነዚህ በአጠቃላይ አካላዊ ለውጥ ውስጥ ይመደባሉ ሌላው አካላዊ ለውጥ solution ወይ dissolving ነው solution ማለት solid የሆነው ነገር ውሃ ውስጥ ስንጨምር አሟምተን የምናገኘው ማለት ነው አሁን እዩት እዚህ ጋር ስኳር ይጨመራል ከዛ አማስለን ሼክስ አርገን የምናገኘው solution እናደርጋ ሂደቱ ነው dissolving የምንለው solution formation ወይም dissolving እንላለን ሂደቱን ይሄም physical change ለምን መጀመሪያ ስኳር አለ ስኳሩን ውሃ ውስጥ ጨምረን ሊኩድ ነገር አገኘን ፈሳሽ ነገር አገኘን ይሄንን ብናፈላው ውሃው ተኖ ሲያልቅ ከስር ዘቅጦ መቀረው ስኳሩ ራሱ ነው ማለት ስለዚህ ለውጥ ከለውጥ በፊትም ስኳር ነው ከለውጥ በኋላም ስኳር ስለሆነ ምንም አዲስ ነገር ስላልተፈጠረ ይሄንን physical change እንላለን ሶስተኛው አካላዊ ለውጥ mechanical change የምንለው ነው ሳይዝ መቀነስ ሼፕ መቀየር ሼፕ መለወጥ ይሄን አካላዊ ለውጥ እንላለን ለምሳሌ እስቲ ሃመሪንግ ነው ኤምስማር ሃመሪንግ ማለት ይሄ ነው የሃመር ስናረግ የምስማሩ ስትሬት ነበርው ተጠመዘዘ ሼፑን ቀየረ ማለት ነው ለዚህ ነው mechanical change ሳይዝ ይቀንሳል ወይም ሼፕ ይቀየራል ወይ ሼፕ ይለውጣል ያንሁን መስማቅ ስትሬት የሆነ መስመር ሲመጣ ታጠፈ ማለት ይሄንን ነው ሼፒንግ አዲስ ነገር አይፈጠርም ግን ያለውን መጠን መቀነስ ነው ወይም ቅርጹን መለወጥ ነው ሌላ ፓውደሪንግ ነው ፓውደሪንግ ሳይዝም መቀነስ ለምሳሌ አሁን ቾክ ጠመኔ ቢፈጭ እንደዚህ ነው የሚሆነው ማለት ነው ትልቅ የሆነ ቾክ ሲፈጭ ወደ ትንሽ ነገር ይለወጥ ወደ ዱቄትነት ይቀየራል ይሄም አሁን ምንድነው የሆነው Size no way met and unji can so raso choke no matter at this negative mechanical change. Lelau physical change means a bind that characteristics of physical change. This is what I scown yenon generalize metacal nagar state. Characteristics of physical change. Yakal load variat stain. Andnya no new substance formed at this mifetter nagar I know. Zigahon beredon binost beredo ከቀለጠ በኋላም ከመቅለጡ በፊትም ውሃ ነው ማለት ነው ስለዚህ ለዚያ ነው አዲስ ነገር የሚፈጠር የለም የምንለው no new substance formed በረዶ አለ ከቀለጠ በኋላም ውሃ ነው ከመቅለጡ በፊትም ውሃ ነው change is easy to reverse አሁን የዚህን አካላዊ ለውጥ በቀላሉ ወደ ነበረበት መቀየር ይቻላል ለምሳሌ በረዶ ቀልጦ ውሃ ከፈሳሽ ውሃ ከሆነ በኋላ ፈሳሽን ውሃ ብናቀዘቅዘው በረዶ እናገኛለን መልሰን እናገኛለን ማለት ነው ሌላ ክብደቱ አይቀየር ለምሳሌ 2 ግራም የሚበዝን በረዶ በቀልጥና ፈሳሽ ውሃ ብሰጥ ይሄ ፈሳሽ ውሃን ብንመዝነው 2 ግራም ነው የሚሆነው የክብደት ለውጥ አይኖርም ሌላ ተጨማሪ ይዘትም የይዘት ለውጥም አይኖርም በረዶ composition ወይም ይዘቱ አንድ አይነት ነው ፈሳሽ ውሃም አንድ አይነት ነው ማለት ነው ሌሎችን አሁን ለምሳሌ ያክል ነው ውሃም ብቻ የተጠቀምኩት እንጂ ሌሎች ፊዚካል ለውጥ ወይም አካላዊ ለውጥ የሚያካሂዱ ቁስ አካላት ሁሉ ተመሳሳይ ባህሪ ነው መኖራቸው ሌላ ኢነርጂ ወይም ኃይል አስፈልግም ለምሳሌ በረዶን ለማቅለጥ የተለየ ኃይል አስፈልግም ማለት ነው ስለዚህ እነዚህ ናቸው አጠቃላይ የአካላዊ ለውጥ ባህሪያት ከዚህ ቀጥለን የምናየው ደግሞ ኬሚካል ቼንጅ ነው ወይም ኬሚካላዊ ለውጦችን እናያለን